የአባ ሊቃኖስን ታሪክ እንመለስበታለን ብለናችሁ ነበር። እኚህ ቅዱስ አባት በሀገራችን ኢትዮጵያ ገዳማዊ ሕይወትን ካቀኙት ዘጠኙ ቅዱሳን ወይም ተስዓቱ ቅዱሳን ብለን ከምንጠራቸው አባቶች መካከል አንዱ ሲሆኑ ብዙ ድንቅ ድንቅ ተአምራትን አድርገዋል። ገዳማቸው በደብረ ቁናጽል አክሱም ከአባ ጴንጤሊዮን ገዳም አቅራቢያ ይገኛል። ልክ ነሽ እህቴ። ከተስዓቱ ቅዱሳን መካከል አራቱ ሞትን ሳያዩ ተሰውረዋል። ከነዚህ መካከል አባ ሊቃኖስ አንዱ ሲሆኑ በዛሬዋ ዕለት ከዓይነ ሞት ተሰውረዋል። በትክክል። እስኪ ደግሞ ለተመልካቾቻችን አንድ ዝግጅት እንጋብዛቸው። ባለተሰጥኦዎቹ ብለን የእድሜ አቻዎቻችን የሚሰሩትን ዝግጅት ላይ ደርሰናል። እስኪ ለዛሬ ደግሞ የማንን ስራ ይዘውልን መጥተዋል? ተከታትለን እንመለስ። ስሜ ክርስቲያን ሰለሞን ይባላል። ስድስተኛ ክፍል ነኝ። የመጣሁት አቡነ ጎርጎሮስ ትምህርት ቤት ነው። የሰራው ስራ ሶላር ኢሪጌሽን ሲስተም ነው። በገጠር አካባቢ ያሉ አርሶ አደሮች በውሃ ችግር እንዳይጎዱ በሶላር አማካኝነት የከርሰ ምድር ውሃውን አጥቶ ጥቅም ላይ ማዋል እንዲችሉ የሚያደርግ ነው የሰራሁት። የተለያዩ የፕላስቲክ ሳህን፣ የዋተር ፓምፕ፣ በሶላር የሚሰራ ዋተር ፓምፕ፣ ሶላር ፓኔል፣ አርቲፊሻል ሳር፣ የውሃ ታንከርና የውሃ ጎማን በመጠቀም ነው የሰራሁት። አሁን ባለውበት ትምህርቴ ላይ ነው የማተኩረው፣ ግን ለወደፊት በትንሽ የሶላር ፓኔል ብዙ የፀሐይ ኃይሎችን በመሰብሰብ ጥቅም ላይ እንዲውሉ ማድረግ ነው። አሁን እኔ እየተመራመርኩ ነው ያለሁት ያችን ብዙ የመሰብሰብ አቅሙ እንዲጨምር እና መንግስት እድሉን ቢያመቻችልኝ መማር እፈልጋለሁ። ወደፊት ሳይንቲስት ነው መሆን የምፈልገው እና የሰዎችን ችግር መፍትሄ ለሰዎች ችግር መፍትሄ ነው መሆን የምፈልገው። ቤተሰቦቼ ናቸው ትልቁ አስተዋጽኦ ያደረጉት። በተጨማሪም ደግሞ ሐመረ ብርሃን የብራና መጽሐፍ ስራ ድርጅት የተለያዩ ትምህርቶችን ክረምት ላይ በሚሰጥበት ጊዜ የተለያዩ ስለዚህ በዚህ በሚገናኙ የተለያዩ የግዕዝ እውቀቶችን የተለያዩ ከመጽሐፍ የምናነብበትን ቋንቋ ምናምን ሰጥተውናል። በሐመረ ብርሃን አማካኝነት ባህር ዳር ጣና ቂርቆስ ገዳም ሂደናል። ደጋ እስጢፋኖስ ገዳም ሂደናል። የተለያዩ ገዳማትን ጎብኝተናል። አሁን ሁሉ ነገር ተሟልቶልኛል። እኔ ሁሉ ነገር አግኝቻለሁ። አሁን እየተመራመርኩ ነው ያለሁት። በአጭር የሶላር ፓኔል የተለያዩ ትላልቅ ፓወሮችን ለመሰብሰብ ነው እኔ አሁን እየተመራመርኩ ያለሁት እና ይህንንም ለገዳም ማዋል ይቻላል። ከገበሬዎች አንጻር ለገዳማትና ለተለያዩ ቦታዎች ችግር መፍትሄ ሊሆን ይችላል። ቤተሰቦችንና ሐመረ ብርሃንን ነው አመስገን የምፈልገው። ተመልካቾቻችን ከዝግጅቱ ተመልሰናል። ዝግጅቱን ላቀረበልን ለወንድማችን ቃሌዎችን ያሰማልን። አሜን።